ይስጥልን እንደምን አላችሁ እንደምን ከረማችሁ እንደምን አመሻችሁ እንደምን አደራችሁ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው ከፍ ያለ 4-wheel drive የፈለጋችሁበት መኪና እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ምንድነው ቤት ነው ቤት ባለ 3 መኝታ የኖህ ሪል ስቴት አፓርታማ የፈለጋችሁት ቦታ አይሆንም የተዘጋጀው የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ መሄድ ይችላል ምክንያቱም ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ ባለ 3 መኝታ ሩት እንዴነሽ እግዚአብሔር ደህና ነሽ አዎ አሁን አግብተሽ ቤተል አካባቢ ነው የምትኖሪው የወንድማማች ሚስቶች ናችሁ ዛሬ ቴሌቪዥን የገዛ ሰው ስላለ ሊኖር ይችላል ከቤተል ነው ከዛ በፊት የት ነው የሰፈርሽ የነበረው የእናት ያባትሽ ቤት ተወልጄ ያደኩት ጅማ ነው ጅማ ለትምህርት እዚህ አዲስ አበባ መጣው ጅማ የት ሰፈር ኮሚሳሪያት ሃይ ባያችስቲ አይ አያቁሽማው ያቁኛል በኔ እድሜ ያሉት ጓደኞቼ አሉ ተወሰኑ ሰላም ባያቸው ሰላም ሃይ ኮሚሳሪያት ለምን የተባለው ሰፈሩ የካምፕ ነገር ነበር መሰለኝ የወታደሮች ድርጅት ኦፊሱ ምናምን ነበር መሰለኝ አሁን ነገር ነው ቤተ ክህነት ሆኗል ወስዶ ገስቶት ይሁን ወስዶት እንደዛ ነገር ወስዶት ወይ ገስቶት አላቀም ብዙም አላቀም ችግር የለም እሺ 25 ሰከንድ አለሽ ቤት ልጆች ሁሉ ሰላም ስንተኛ ዙራችሁ ነው ይሄ አራተኛ ዙር 25 ሰከንድ አለሽ የሰርግ ቀንሽ መሰረዙን መጀመሪያ የምትነግሪው ለማን ነው ለአባቴ ምን የተሳካ ነገር እንዲኖርሽ ትፈልጊያለሽ ሁሉ ነገር የሚታሰር ነገር ጥቀሽ ጫማ ሰው ሮጦ ምን ሊቀድም ይችላል ሰው የሰርግ ቀን መሰረዙን መጀመሪያ የምትነግረው ለማን ነው ለአባቴ ለቤተሰብ ምን የተሳካ ነገር እንዲኖር ትፈልጊያለሽ ሁሉም ነገር ይሳካል በሶስተኛው ዓለም ኢትዮጵያ ውስጥ የሚታሰር ነገር ጥቀስ ጫማ ባዶ እግራቸውን የሆኑ ሰዎች ለፊት ተጠየቁታል ሰው ሮጦ ምን ሊቀድም ይችላል ሰው ሰላም ነሽ ታናኒ እሺ አንቺ ሴት ነው ከቤተል አግብተሽ ነው የምትሄጂው የት ነው የተወለድሽው መጀመሪያ የተወለድኩት ወደ ዞያ መስመር ነው ግን ያደኩት ድሬዳዋ ነው ኦሆ ዞያ የተወለድሽ ከዛ ፈቀቀች አይ የተወለድኩት መቂ ነው መቂ ዞያ መስመር መቂ ከዛ ያደኩት ድሬዳዋ የተማርኩት ድሬዳዋ ዩኒቨርሲቲ ስገባ አዲስ አበባ መጣው በዚሁ አገባው ወለድኩ ቀረ ማለት ነው ብዙ ሀገር ታውቂያለሽ ማለት ነው መቂን በደም ታውቂያታለሽ በጣም የተወለድኩበት ሀገር ትንሽ ሆኜ እዛ ኖሬያለሁ ሃይ ባያቸው የምታውቂያቸው ሰዎች ካሉ እነሱ ሊረሱኝ ይችላሉ እኔ ግን ሁሉንም አውቃቸዋለሁ በምን ሊያስታውሱሽ ይችላሉ ምናልባት ተበጥብጭ ከሆነ ወይ በልጅነትሽ አይ እሱም አይደለም ግን ቤተሰቦቼ እዛሉ እዛልሽ ቤተሰቦችሽ በፍቅር በሰላም ነው የሚያቆሽ ማለት ነው እናትና አባቴ ምናምን እህት ወንድሞቼ እሺ 25 ሰከንድ አለሽ የሰርግ ቀን መሰረዙን መጀመሪያ የምትነግሪው ለማን ነው ለጓደኞቼ ምን የተሳካ ነገር እንዲኖርሽ ትፈልጋለሽ ህልሜ የሚታሰር ነገር ጥቀሽ ውሻ ሰው ሮጦ ምን ሊቀድም ይችላል ሌባ የሰርግ ቀን መሰረዙን መጀመሪያ የምትነግረው ለማን ነው ለጓደኞቼ አለች ሰላም ለጓደኞቼ ምን የተሳካ ነገር እንዲኖር ትፈልጋለህ ህልሜ መጥፎ አይደለም የሚታሰር ነገር ጥቀሽ ውሻ ሰው ሮጦ ምን ሊቀድም ይችላል ሌባ
ሌባውን አይቻለሁ ብሎት ሲያልፍ ማለት አይቻለሁ ሌባውን ሲቀድሞ አይቻለሁ ልመለስ ብቻ እንዴት አይነት ሰፈር ነው አካች የሻርክ አቤት እንዴት ነሽልኝ እግዚአብሔር ይመስገን እሺ ኑሮ ሰላም ነው ልጆች ሁሉ ጤና ነው እግዚአብሔር ይመስገን አራተኛው ዙር ላይ ደረሳችሁ የማን ብርታት ነው ተባለ በማን ኃይል ነው የሚባለው ቤተሰብ ውስጥ አራተኛው ሄድ ድረስ ነው በእግዚአብሔር ኃይል ነው እሺ ትክክል እኮ ነው የተናገራችሁት ትክክል ነው የተናገራችሁት በእግዚአብሔር ኃይል ነው ስንት ልጆች ነበሩ የነበሩሽ ይሻላል አንድ ስንት አመቱ ነው 6 አመቷ ነው ሰላም በይልኝ እሺ እሺ ማንስ ማ ምስጋና እሺ 25 ሰከንድ አለሽ የሰርግ ቀን መሰረዙን መጀመሪያ የምትነግሪው ለማን ነው ለሚዜዎቼ ምን የተሳካ ነገር እንዲኖር ትፈልጊያለሽ ግብዣ ሰውዳርች የሚታሰር ነገር ጥቀሽ ቀበቶ ሰው ሮጦ ምን ሊቀድም ይችላል አታው የሰርግ ቀን መሰረዙን መጀመሪያ የምትነግረው ለማን ነው ለሚዜዎቼ ልብሱን መልሱ ትላለች ልብሱን መልሱ ምን ነው አይ ልብሱን መልሱ ብቻ ምን የተሳካ ነገር እንዲኖር ትፈልጋለህ ሰው ግብዣ ጥርቼ በልቶ ጠጥቶ ምናምን ለማለት ፈልገሽ የሚታሰር ነገር ጥቀሽ ምን አልሽ ይሻረክ ቀበቶ ሰው ሮጦ ምን ሊቀድም ይችላል አላቀውም ማለት ይሻረክ ምረት እየተንከባለለ አንቺ ጋር ነው የመጣው በቃ ምን አይነት የቤተሰቡ አንበሎንሽ እኮ እንዴ ነው ኑሮ ሰላም ነው ጎሽ እሺ 25 ሰከንድ አለሽ አንቺ ሴት ነው የተወለድሽው መሳለሚያ ከካቲት ትምህርት ቤት ጀርባ ኦኬ ለውጥ አለው ከፊትና ከኋላ መወለድ አይ በቃ ቦታውን ለመግለጽ ነው የሻረክ አንቺ ሴት ነው የተወለድሽው እኔ 4 ኪሎ ያደኩት አራት ኪሎ ነው የተወለድሽው በደንብ ነፍስ ያወቅሽው የት ነው አውቶቢስ ተራ አሁን የአውቶቢስ ተራ ልጅ ነው የምትባይው አንቺ አሉ አንቺ የት እንድትሆኚ ነው የምትፈልጊው እኔ ላመቻችልሽ አውቶቢስ ተራ ምረት የመሳለሚያ እህል በረንዳ በልበረንዳና በቃ ከልበረንዳው ወደዛ ይሄ ከት ትምህርት ቤት ነው በጣም እንትኑ የሚታወቀው ከሱ ጀርባ የሱ ግንብ ነው የኛ መኖሪያ ቤቶች አጥር ስለዚህ አንቺ ተመርሹ እዛ ነው ከተስ አጠጋቡ ዳግማ ይፈራል ከቤትሽ ነው አቤትሽ በጓሮ ደፍተራ ቀብሉኝ ታያለሽ እሺ 25 ሰከንድ አለሽ የሰርግ ቀን መሰረዙን መጀመሪያ የምትነግሪው ለማን ነው ለከፈልኩበት ለአዳራሽ ማለት ነው ምን የተሳካ ነገር እንዲኖር ትፈልጊያለሽ ያሰብኩት ነገር የሚታሰር ነገር ጥቀሽ ሰው ሲያጣ ሰው ሩጡ ምን ሊቀድም ይችላል ጊዜ የሰርግ ቀን መሰረዙን መጀመሪያ የምትነግረው ለማን ነው ለአዳራሹ አከራይ ምን የተሳካ ነገር እንዲኖር ትፈልጋለህ ምናልሽ ጠፋብሽ የሚታሰር ነገር ጥቀሽ ሰው አንደኛው ሻው ሁለተኛ ሰው ሮጦ ምን ሊቀድም ይችላል ጊዜን መጥፎ አይደለም እስቲ 50 ሰዎች ያሉትን እናያለን የሰርግ ቀን መሰረዙን መጀመሪያ የምትነግረው ለማን ነው ለቤተሰቦቼ ለጓደኞቼ ለሚዜዎቼ አራተኛው ለካሜራ ማን ነው ቀብዶን ተቀበለኝ ምን ነው እሁድ አይደል አይ ተው ያረ ተው አንተ ተው ከምገላት አንተ ብቻ ምን የተሳካ ነገር እንዲኖር ትፈልጋለህ አንደኛው ሁለተኛው ሶስተኛው አራተኛው አልተመለሰም ምን የተሳካ ነገር እንዲኖር ትፈልጋለህ አንደኛው ትዳር ነው ሁለተኛው ስራ ነው ሶስተኛው ኑሮ ነው አራተኛው ፍቅር ነው ፍቅርና ትዳር እንደሚለያዩ አላቅም ነበር የሚታሰር ነገር ጥቀስ አንደኛው ውሻ ነው ሁለተኛው ሰው ነው ሶስተኛው ጸጉር ነው አራተኛው ቀለበት ነው ቀለበት አሰሩ
ሰው ሮጦ ምን ሊቀድም ይችላል? አንደኛው ሌላ ሰው ነው። ሁለተኛው የቆመ ነገር ነው። ሶስተኛው ኤሊን ነው። ኤሊን አራተኛው ጊዜ ነው። ምን አይነት 50 ሰዎች ኤሊኮ ጥለው አይቀርማታል ራሱ 56 ነጥብ አምጥተዋል። የወይዘሮ ዘርጊ ቤተሰቦች የወንድማማች ሚስቶች ናቸው። እሺ ጤና ይስጥልን። እንኳን ደህና መጣችሁ። እንኳን ደህና። እሺ እኔ ነጻነት ወርቅነህ እባላለሁ። የዮሐንስ አንተ ነህ? አቶ ዮሐንስ። እሺ አስተዋውቀኝ እስቲ እነማን ናችሁ? አቶ አያሌው አጎቴ ናቸው። እሺ አቶ ብሩክ አጎቴ ናቸው። እሺ እሳቸው አቶ ወሰን ወንድሜ ነው። ወንድም ነው። እንኳን ደህና መጣችሁ። ዮሐንስ ምንድን ነው የምትሰራው? አንዴ መንግስት መስሪያ ቤት ውስጥ በአሽከርካሪነት ነው የምሰራው። አሽከርካሪ። ምን ያህል ጊዜ ሆነ በስራ ውስጥ? ረጅም ጊዜ 19 ዓመት። እዚህ ከተማ ውስጥ ነው የምትሰራው? ፊልድ ነው የምትሰራው? አብዛኛው የፊልድ ስራ አስቸጋሪ ነው አይደል? ለለመደው አስቸጋሪ አይደለም። አራ የመጀመሪያ ጊዜ ሊያስቸግር ይችላል። ስትለምደው ግን ጥሩ ነው። እንደውም እኔ በጣም እደሰተበታለሁ። የአየር መለዋወጡስ ነገር በማሽከርከር ሂደት ምንም ችግር የለውም። ምንም ችግር የለውም። ምን አይነት መስሪያ ቤት ውስጥ ነው የምትሰራው? የግል ነው የመንግስት? የመንግስት ነው። እሺ አሁን በቅርቡ የተቋቋመ አዲስ የመንግስት መስሪያ ቤት ነው። የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ይባላል። ዋናው ስራው አርሶ አደሮችን ዘመናዊ ያስተራረስ ዘዴ እንዲከተሉ ስልጠና ይሰጣል። በርካታ ፕሮጀክቶች ያሉት ግን ዋነኛው ይሄ ነው። አዎ ብራቮ። የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ እሺ የት ነው ዋና መስሪያ ቤቱ? እዚህ ደንበል አካባቢ። ደንበል የራሱ ያለው? አይ ተከራይቱ። ከየት ያመጣል ግብርና? እሺ ለነገሩ ግዛ ከገበሬዎቹ ጋር ስለሚሆን እዚህ ምን ይሰሩልበታል? እሺ 25 ሰከንድ አለ። ልታገባ መሆኑን መጀመሪያ የምትነግረው ለማን ነው? ላጎቴ። ወደ ኋላ የሚቀር ነገር ጥቀስ። ጊዜ። ምን ልታተርፍ ትችላለህ? ፍቅር። የማይሸጥ ወይም ገንዘብ የማይገዛው ነገር ንገረኝ። ገንዘብ የማይገዛው ነገር ፍቅርን አይገዛም። ልታገባ መሆኑን መጀመሪያ የምትነግረው ለማን ነው? ላጎቴ። ለቤተሰቦቼ። ወደ ኋላ የሚቀር ነገር ጥቀስ። ጊዜ። ያስተዛዝበናል። ይሄም ጊዜ አልፍና ያስተዛዝበናል ይላል። ልክ ነህ። ምን ልታተርፍ ትችላለህ? ፍቅር። ፍቅር። የማይሸጠን ገንዘብ የማይገዛው ነገር ንገረኝ። ፍቅር። ፍቅር በፍቅር ሆነ አቶ ዮሐንስ። እሺ ጤና ይስጥልኝ አጎትየው። እንግዲህ የሚስጥረኛ ነው። ካልነገረ ጉድ ፈላ። እንግዲህ ምን ነው የሚሰሩት ጋሻ እያለው? በፊት ኮንስትራክሽን ነበር የምሰራው፣ በግል ኮንስትራክሽን ነው። አሁን ግን የራሴን መናፈሻ ማስዋብና የችግኝ የተለያዩ አበባ ዘሮችን አባዛለሁ። እሱን ለገበያ አቀርባለሁ። መናፈሻ ፓርኮችን ሰራለሁ። ዋው የጋርደን ስራ በቃ ግቢ እናስባለን። እኔና ጋሻ እያለው ከዚህ በኋላ እሺ አግብተዋል? ልጆች አሉት? አለ ልጆች አሉኝ። ቤተሰብ አለኝ። ጎሽ እሺ 25 ሰከንድ አለው ጋሽ። ልታገባ መሆኑን መጀመሪያ የምትነግረው ለማን ነው? ለጓደኞቼ። ወደ ኋላ የሚቀር ነገር ጥቀስ። ጥላ። ምን ልታተርፍ ትችላለህ? ጊዜን። የማይሸጥ ወይም ገንዘብ የማይገዛው ነገር ንገረኝ። ህይወት። ልታገባ መሆኑን መጀመሪያ የምትነግረው ለማን ነው? ለጓደኞቼ። ወደ ኋላ የሚቀር ነገር ጥቀስ። ጥላ። ጥላ። ምን ልታተርፍ ትችላለህ? ጊዜን። የማይሸጥ ወይም ገንዘብ የማይገዛው ነገር ንገረኝ። ህይወት። አንደኛው መልስ ነው። ህይወት ወይም ነፍስ። ጤና ይስጥልን ጋሽ ብሩክ። አቶ ብሩክ አቤት። እንዴት ነህ? እግዚአብሔር ይመስገን። አጎቱ ነህ? እኩያ አጎቱ። እሺ ምንድነው የምትሰራው ጋሼ? የቴክኒክ ስራ ነው የምሰራው።
ቴክኒክ ማለት እግር ኳስ ላይ ነው ወይስ አይ የሙያ ስራ የሙያ ምን አይነት ቴክኒክ የብረታ ብረት እሺ ልጆች አሉ አግብታል ጎሽ ምን ያህል ልጆች አሉ ሁለት ምን ያህል ስራ ጊዜ ሰራ ይሄን ቴክኒኩን ወደ 15 አመት 15 አመት ዋው በጣም ረጅም ጊዜ ስራ ላይ ነው ማለት ነው እሺ 25 ሰከንድ አለ ልታገባ መሆኑን መጀመሪያ የምትነግረው ለማን ነው ለስራ ባልደረቦቼ ወደ ኋላ የሚቀር ነገር ጥቀስ ደካማም ሰው ምን ልታተርፍ ትችላለህ እሺ ገንዘብ የማይሸጠን ገንዘብ የማይገዛው ነገር ንገረኝ አየር ልታገባ መሆኑን መጀመሪያ የምትነግረው ለማን ነው ለስራ ባልደረቦቼ ለስራ ባልደረባ እቁብ ሰብስብልኝ እስቲ ዋክን እስቲ ምን እኮ እንጋባ ነው የምትለኝ ሂዲዲዲ ቀርቶ ይሆናል እንግዲህ ያው ምን አረገዘች መስለኛል ባክ ምን እንደው ወደ ኋላ የሚቀር ነገር ጥቀስ ደካማ ሰው ምን ልታተርፍ ትችላለህ ገንዘብ አንደኛው መልስ ገንዘብ የማይሸጥ ወይም ገንዘብ የማይገዛው ነገር ንገረኝ አየር እሺ ወሰን ሊጨርሱብህ ነው እኮ ጥያቄውን እንዴት ነህ አለሁልህ ምንድን ነው የምትሰራው ወሰን የግድ ስራ ነው የምሰራው የግል ስራ የራስን ግድብ እየሰራ እኮ አሁን እኮ ጊዜው እኮ የሚሸጥ መብራት አለ ስትል አስበው ግድብ ሰርተ ለ40 እና ለ50 ሻማ የሚሆን መብራት አለ ሲባል እኮ አስቤ ነው ምን አይነት የግል ስራ ምን አይነት ስራ ነው ታክሲ ነው የምሰራው የራስ ታክሲ ነው የምሰራው ኦኬ ስራ ጥሩ ነው ከታክሲ ስራ ከባዱ ነገር ምንድነው ላዳ ነው የምሰራው የላዳ ችግር አለ ሰው ሁሉ የሚያውቀው የላዳ ችግር አለ ላዳ ነው የምሰራው አይ ጥሩ እሺ ብሶ ታገኛለህ አይደለ የተለያየ ሰው ነው የምታገኘው አንዳንዱ የሚገርም ታሪክ ይነግራል አንዳንዱ ደግሞ የማይረባ ነገር ይነግራል ምናምን አይደል እንደው የሚገርም ነገር የነገረ ሰው አለ ተሳፍሮ ገጠመኝ እኔ ታሪክ አንተ ነህ ገጠመኝ ዛሬ ስለማዳ ዛሬ ነው አንተ ያየሽ እኔ ነኝ ዛሬ ገጠመኝ እሺ ወሰን 25 ሰከንድ አለ ልታገባ መሆኑን መጀመሪያ የምትነግረው ለማን ነው ለቤተሰቦች ወደ ኋላ የሚቀር ነገር ጥቀስ ዘመን ምን ልታተርፍ ትችላለህ ጊዜ የማይሸጥ ወይም ገንዘብ የማይገዛው ነገር ንገረኝ አየር አይወሰን አልነበርክም እሺ በዚህ ሰዓት የሚደውል ደንበኛ አለ መሰለኝ እሺ ልታገባ መሆኑን መጀመሪያ የምትነግረው ለማን ነው ለቤተሰቦቼ ወደ ኋላ የሚቀር ነገር ጥቀስ ዘመን ምን ልታተርፍ ትችላለህ ጊዜ የኛ ክላክስ ናት የማይሸጥ ወይም ገንዘብ የማይገዛው ነገር ንገረኝ አየር አሁን 50 ሰዎቹ የሞከሩትን ያሉትን ልታገባ መሆኑን መጀመሪያ የምትነግረው ለማን ነው አንደኛው ለቤተሰቦቼ ሁለተኛው ለጓደኞቼ ሶስተኛው ለስራ ባልደረባ አራተኛው ለጎረቤቴ ነው ለጎረቤት ትነግርለችሁ ይሄ ግራው ቆረጣ ይባላል ይቆረጣ ይግራው ድንኳን መጣ ሰርግና ለቅሶ ሲኖር ብዙ ጊዜ ሰፈር ውስጥ መንደር ውስጥ የሆነ ነገር ይቆረጣል ለምን እንደሆነ አላውቅም ስንት ሰው የተጠለለበት ይቆረጣ ወደኋላ የሚቀር ነገር ጥቀስ አንደኛው ዘመን ነው ወይም ጊዜ ሁለተኛው ጥላ ነው ሶስተኛው ትዝታ ነው አራተኛው ሰነፍ ሰው ነው ወደኋላ የሚቀር ከዘመን ጋር ምን ልታተርፍ ትችላለህ አንደኛው ገንዘብ ነው ሁለተኛው ፍቅር ነው ሶስተኛው ህይወት ነው አራተኛው ጠላት ነው ጠላት አተረፍኩ
እንጂ ምን ሆነ ምን አገኘው ጠላት አፈራው የማይሸጥ ወይም ገንዘብ የማይገዛው ነገር ንገረኝ አንደኛው ህይወት ወይም ነፍስ ነው ሁለተኛው አየር ነው ሶስተኛው ፍቅር ነው አራተኛው መሬት ነው እንዴ መሬት እኮ በገንዘብ የኢቢኤስ ቴሌቪዥን ላይ በሰም ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው ከፍ ያለ 4-wheel drive የፈለጋችሁበት የምትሄዱበት 00 ማንንም ያልነዳው መኪና ማንንም ያልነዳው እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ ማንንም ያልኖረበት ቤት ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ በኖህ መርከብ ማን ነው በኖህ ቤት የአቶ ዮሐንስ ቤተሰብ 84 ነጥብ አምጥተዋል 84 ነጥብ አምጥተዋል የወይዘሮ ዘርጊ ቤተሰቦች 54 ነጥብ ነበር ያመጡት 54 ነጥብ ወደ ቤት እንደሄዱ በቂ ምክንያት ነው ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4-wheel drive ከፍ ያለ መኪና እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ ኖህ አዲስ አበባ ውስጥ እሺ ድምጽ ማውጣት አይቻልም መጠቆም አይቻልም አሁን ነገሮችን በመልክት በመግለጽ 25000 ብር የሚያስገኘው ቦታ ላይ ደርሰናል የአቶ ዮሐንስ ቤተሰብ እንቀጥል እሺ ፐርሰንት አለኝ ታውቃለህ ተጻፈ ማመልከቻ ይጻፈ ደብዳቤ መጻፍ ጸሐፊ ነው ድምጽ እንዳታወጣ ጸሐፊ ነው ዝም አሪፍ ነው ዝም በል ምን ያውቃል ወሰን ሌላ ነገር ሊል ይችላል እኮ እሺ ባንክ ቤት ብር መቁጠር ሀብታም ፈነዳ ደሃ ነጋዴ ቦምብ ንግድ ፈነዳ ቢዝነስ ነዋ ዘፋኙ ይሻል ነበር መሰለኝ ገንዘብ ዘፋኙ ይሻል ነበር መሰለኝ ማበል ነው እሺ እንቀጥል አሪፍ ነው ጦጣ መጠረግ መጠራረግ በጠበጠ በጠበጠ በጥባጭ ዳንስ አረጋ እናንተ ቤት እንደዚህ ነው የሚጠብቁት ይሁን አሁን ይደረጋል እሺ ቦምብ ፍንዳታ አፈነዳ ፈንጂ የሚያስሞርቅ አይደለም ግን መልሱ ስለሆነ ነው ፈንጂ እሺ ጨርሳል ሌላ ሰማን ነው የሚያስቀጥለው ሬዲ ነው እሺ ቀጥላለሁ ወደቀ ሰካራም እንቅፋት መጣ እንቅፋት አይ በጣም እንቅፋት ብራቮ መጠጣ መጥባት
ጀለጦ ጠባ መጥባት ጠባ መጠጥ መምጠጥ መምጠጥ ቅማል ትኋን ቁንጫ ገደላለች ቁንጫ አካባቢ ሰፈር ካርታ ሀገር ኢትዮጵያ የአቶ ዮሐንስ ቤተሰቦች 25,000 ብር 25,000 ብር አላቸው። የአቶ ዮሐንስ ቤተሰብ ነኝ ነው ወንድማቸው ነኝ የጠፋው ወንድማቸው ኮንግራ እንኳን ደስ አላችሁ 25,000 ብር በየዙሩ በተከሳባ ግዛ ሸረፍ የሚፈልግበት ሊሆን ይችላል። ምክንያቱም ሽልማቱ መኪና ነው። ቆይ አብረን ነው የምንሄደው። አብረን ያሳያችኋለሁ። ቆይ መውጫው ያሳያችኋለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከሳባ ግዛ ሸረፍ የሚፈልግበት ሊሆን ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ ፎር ዊል ድራይቭ እንደገና በተከሳባ ግዛ ሸረፍ የፈለገበት ውሎ የፈለገበት አምስቶ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን ነው። እኔ ነፃነት ወርቅነህ ነኝ። በሚቀጥለው ጊዜ እንገናኛለን። ኮንግራ የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮክ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮክ ቲቪ ያለመቆራረጥ መከታተል ይችላሉ። ሮክ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን